መሪር ሐዘን ለወዳጅ ዘመድ ለጓደኛ እንዲሁም ለመላው አድናቂዎቹ የተሰማ መሪር ሐዘን የተወዳጁ አርቲስት ድምፃዊ ማዲንጎ አፈወርቅ ዛሬ የቀብር ስነ ስርዓቱ ይካሄዳል። አሁን ላይ ከቀኑ 6 ሰዓት በወዳጅነት አደባባይ የሚካሄደውን የሽኝት ፕሮግራም የተመለከተ ይዤላችሁ መጥቻለሁ። ሰላም ውድና የተከበራችሁ አድማጭ ተመልካቾቼ፣ እንግዲህ ተወዳጅና ሀገር ወዳድ የሆነው ወጣቱ አንጋፋ የአርቲስት ሙዚቀኛ ማዲንጎ አፈወርቅ በ2015 በመስከረም 17 ህይወቱ ማለፉን እንግዲህ ሰምተናል። ያው ቤተሰብ፣ ጓደኛ እንዲሁም የስራ ባልደረቦቹ እጅጉን አዘናቸው ጥልቅ ሆኗል። እኛም አዝነናል። በነገራችን ላይ ሁላችንም ወተን የምንገባበት ጊዜ በጣም የሚያስፈራ ሆኗል። የዚህም ወጣት እንግዲህ በመለሳለሁ ብሎ ስራውን ሊያከናውን የማስታገሻ መድኃኒት እወስዳለሁ ብሎ ከቤት ከወጣ ሐኪም ቤትም ከደረሰ በኋላ እንግዲህ በትንሽ ሰዓታት ውስጥ ህይወቱ ማለፉን ነው የተሰማው። እጅግ ያሳዝናል፣ ውስጥን ይሰብራል። ወንድሙ ሲንገበገብ፣ እህቱ እንዲሁም ወዳጅ ዘመዶቹ በወዳጅነት አደባባይ ተገኝተዋል። የከፍተኛ የኢትዮጵያ የመንግስት ባለስልጣናት ከንቲባ አዳነች አበቤን ጨምሮ በፕሮግራሙ ላይ ተገኝተው እየታደሙ ይገኛሉ። እንግዲህ ዛሬ የእውነት ነው የምላችሁ፣ እኔ በዚህ ዙሪያ በዚህ ቻናል አልሰራም። ነገር ግን በጣም የተወዳጁ አርቲስት አድናቂው ነኝ። እንዲሁም ሙዚቃዎቹን፣ ስራዎቹን የማደንቅለትና የምወደው አርቲስት ነው። ይህ አርቲስት እንግዲህ ባለው አቅም በስራው ባለፈው ዓመት በተካሄደው የሀገራዊ ጦርነት ላይም የራሱን ድርሻ በየጦር ግንባሩ በመሄድ ጦር ሰራዊቱ እንዲሁም ታጋዩ እንዲበረታ እያደረገ በሙዚቃው አብሮ ቆይቷል። ህመሙን ቻል በማድረግ እንደቆየም ጠቅላይ ሚኒስቴሩም ተናግረዋል። ጠቅላይ ሚኒስቴሩ እንግዲህ በማህበራዊ ትስስር ገጻቸው ላይ ሀዘናቸውንም ገልጸዋል ማለት ነው። በጣም ነው ሁሉም ያዘነው። የእውነት ነው የምላችሁ፣ በጣም ምርጥ ሰው፣ የማይገኝ መተኪያም የሌለው አርቲስት ነው እንግዲህ ያጣ ነው። ብዙዎቻችሁ አንዳንዶቻችሁ ብቻ ሳይሆን ብዙዎቻችሁ አስተያየት ስትሰጡ በጣም ፈራጅ እግዚአብሔር ብቻ ነው። እኛ በቻልነው አቅም መልካም ነገርን ብንመኝ ለራሳችን እና አንዳንድ ሰዎች ይሄን ልል የቻልኩት አትፍረዱ፣ እናንተ ምን ሰርታችኋል፣ እኔ ምን ሰርቻለሁ ብለን ራሳችንን መገምገም ሲገባን አርቲስት ሞተ፣ ሙዚቀኛ ሞተ፣ አዝማሪ ሞተ፣ ምን ይጠበስ የምትሉ ምን ይደረግ፣ መንግስተ ሰማያትን አዝማሪ አይወርስም እያላችሁ የምትሳለቁ አላችሁ። እሱን እግዚአብሔር ነው ፈራጁ፣ እንደ ስራው እንደሄደበት ምን እንደሆነ ሁሉ የሚያውቀውና የሚመረምረው ፈራጅም ዳኛም እግዚአብሔር ነው። እግዚአብሔር ነው ይሄን ነገር መፍረድም ማድረግም የሚችለው እና እባካችሁ ከዚህ ነገር እራሳችሁን ኃጢአት አትግቡ። ምንድን ነው የራሳችን ጉድፍ በአይናችን ትልቅ ሆኖ ተቀምጦ ምሰሶ የሚያክል ተቀምጦ የሰው ጉድፍን የምንፈልግ ሰዎች አለን። እርግጥ ነው አገራችን ላይ የሰው ነፍስ እረክሷል። በተለይ በሰሜኑ ክፍልና እንዲሁም በወለጋ አካባቢ በኦሮሚያ ወለጋ አካባቢ አማሮች ደም እየፈሰሰ እንደሆነ ሁላችንም እናውቃለን። ነገር ግን ይህም ሰው ለሀገር ያበረከተው አስተዋጽኦ እንዲህ ቀላል አይደለም። በቻለው በአቅሙ መቼም በየጦር ግንባሩ እየሄደ ያበረከተው
ቀላል አይደለም። ስለዚህ ለሱ የኦርኬስትራ ባንዱ እንዲሁም የመንግስት ባለስልጣናት መገኘታቸው ይሄንን ባይመልሰው ይገባዋል ብዬ አስባለሁ። ስለዚህ መታደል ነው እንደዚህ ዘመድ ወገን አፈር ቅጠሉ የሚወደው ሰው ነው። እግዚአብሔር ደግሞ ይቅር ባይ አምላክ ነው። ስለዚህ ኃጢአት እንኳን ቢኖርበት ይቅር የሚል አምላክ ነው። እናም ራሳችንን ገምግም፣ ለንስሐ ሞት እንዲያበቃን እግዚአብሔርን እንለምን። እኔስ ማን ነኝ? እኔ ስላልዘፈንኩኝ ሌላ የሰራሁት ወንጀል፣ ውሸት፣ ኃጢአት የለም ብዬ ማመን አልችልም። ምክንያቱም ከግር እስከ ራሴ ብዙ ኃጢአቶችን ሰርቼበታለሁ። በአካሌ፣ በእጄ፣ በአይኔ፣ በጥርሴ፣ በምላሴ፣ በእግሬ ሄጄበታለሁ። ይሄ ሁሉ የሚመረምር አምላክ ሳለ እኛ ሙዚቃ ሞዘቁ ስራቸው ነው። ገንዘብ ለማግኘት ህይወታቸውን ለማስተዳደር የሚያደርጉት ነው። ስለዚህ እነሱ ላይ መፍረድ አንችልም። በተለይ እንደዚህ እያላችሁ የእውነት ትናንትና ምን ኮሜንት ላይ የተሰጠኝ ነገር ስላለን ይህን ያነሳሁት። እንግዲህ ዛሬ ያው እንደነገርኳችሁ የቀብር ስነ ስርዓቱ ከሰዓት በኋላ በዘጠኝ ሰዓት ይካሄዳል። አሁን ላይ እየተካሄደ ያለው የሽኝት ፕሮግራሙ ነው። በወዳጅነት አደባባይ ወይም ፓርክ ላይ ማለት ነው። በዛ ላይ እንግዲህ የመንግስት የኦርኬስትራ ባንድ ታጅቦ ስክሬኑ ወደ ወዳጅነት አደባባይ መጥቷል። እነ አረጋኸኝ ወራሽ ሌሎችንም ጨምሮ በጣም ትላልቅ አንጋፋ የወጣት የአርቲስቶች የቀብር ስነ ስርዓቱን ኮሚቴ በማድረግ ስራው ማን ነው የቀብር ስነ ስርዓቱ እንደሚፈጸም እያየን እንገኛለን። እንግዲህ ነፍስህን በአጸደ ገነት እንዲያኖር እግዚአብሔር እንዲያኖር እንመኛለን። ሁላችንም አብራችሁኝ ለነበራችሁ እጅጉን አድርጌ አመሰግናለሁ። ባይ ባይ።